ሰላም ጤና ይስጥልኝ ውድ የደሞሜድ ቤተሰቦችና ተከታታዮች፣ ዛሬ በየቀኑ ዙኩኒን ብንመገብ በሰውነታችን ላይ ምን አይነት ለውጦች ሊከሰቱ ይችላሉ የሚሉትን እንመለከታለን። ዙኩኒን በየቀኑ ለምን መመገብ አለብን ወይም ደግሞ ስለምን መመገብ ይኖርብናል የሚለውን ወሳኝ ሁነቶችን እንመለከታለን። አንድ ቀላል አትክልት የምግብ መፈጨትን ሊያሻሽል ቢችል፣ ልብን ሊጠብቅ የሚችል፣ ክብደትን ለመቀነስ ለክብደት ማስተዳደር የሚደግፍና በሽታ የመከላከል ስርዓትን ሊያሳድግ ቢችልስ? ዛሬ በደቡብ ሜር ላይ በሳይንስ የተደገፈውን ኃይለኛ የሆነና ዝቅተኛ ካሎሪ ይዘት ያለው ሱፐር ፉድ ከሚባሉት ውስጥ ዙኩኒን እንመረምራለን። ይህ ደቡብ ሜር ነው ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት። እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደሞኝ ከሁሉ በፊት እንደተለመደው ዶሜድ ሰብስክራይብ፣ ሼር ማድረግ እንዳይረሳ እያለን ስንቀጥል በቁጥር 1 ላይ የምናገኘው ስለ ዙኩኒን ከማወቅ ነው። ዙኩኒ ምንድነው ከሚለው ነሳ። እንግዲህ ስለ ዙኩኒ ስናወራ ዙኩኒ ምንድነው ሲባል ዙኩኒ ከኮርኪጌት ከሚባሉት ተክሎች ውስጥ የሚመደብ እና የሚጠራ ሲሆን ከዱባ ቤተሰብ የተገኘ በንጥረ ነገሮች የበለጸገ ኃይለኛ አትክልቶች ውስጥ አንዱ ነው። በካሎሪ ዝቅተኛ ሲሆን በፋይበር ይዘቱ በቫይታሚን ኤ፣ በቫይታሚን ሲ እንዲሁም ደግሞ በፖታሲየም እና በጸረ አንቲኦክሲደንቶች የበለጸገ ነው። አብዛኛውን ጊዜ የውሃ ይዘቱ ከፍተኛ ሲሆን ዙኩኒ እርጥበትን ለመጨመርና የሰውነትን የሜታቦሊዝም የምግብ መፈጨትን ባላንስ በማድረግ ይታወቃል። አንደኛ በስንቀጥል ደግሞ በቁጥር 2 የምናገኘው የምግብ መፈጨት ጤናን እንዴት ሊደግፍ እንደሚችል እንመልከት። ከሚሰጠን የጤና ባለቤቶች ውስጥ እንግዲህ ቁጥር 1 ላይ የምናገኘው የምግብ መፈጨት ጤናን ይደግፋል። እንግዲህ ዙኩኒ የምግብ መፈጨት ጤናን ይደግፋል ሲባል በውስጡ የያዘው ሟሚ ፋይበር እና የማይሟሟ ፋይበር በአንድ ላይ አጣምሮ የያዘ ነው ዙኩኒ። ይህም የአንጀት እንቅስቃሴን ያሻሽላል፣ የሆድ ድርቀትን ይከላከላል፣ ጤናማ የአንጀት ባክቴሪያዎችን ይመግባል፣ ይደግፋል። ጤናማ የምግብ መፈጨት ከተሻለ ንጥረ ነገሮች መመጠጥ ጋር የበሽታ መከላከል ስርዓት ጋር እኩል ነው ማለት ነው። ስንቀጥል ሁለተኛ ደረጃ ደግሞ ክብደት ለመቀነስ ይረዳል። ለሰውነታችን ከሚሰጠው የጤና ጥቅሞች እንግዲህ ዙኩኒ በካሎሪ በጣም ዝቅተኛ ሲሆን ነገር ግን ሰውነታችን በመምራት ከፍተኛ የውሃ ይዘትና ከፍተኛ የፋይበር ይዘቱ አንድ ላይ በመደመር የምግብ ፍላጎታችንን ይቆጣጠራል። በየቀኑ ዙኩኒ መመገብ የሰውነት ስብን ለመቀነስና ጤናማ ክብደትን ለመደገፍ እጅግ በጣም ይረዳል ማለት ነው። ሶስተኛው የልብ ጤናን ይጠብቃል ሲባል በፖታሲየም በጸረ አንቲኦክሲዳንት የበለጸገው ዙኩኒ የደም ግፊትን ለመቆጣጠር እጅግ በጣም ይረዳል ማለት ነው። ኮሌስትሮልን ለመቀነስና የደም ስሮችን ለመጠበቅ ይረዳል። ይህም የልብ ህመምን እና የስትሮክ አደጋን ለመቀነስና ለማስተዳደር እጅግ በጣም ወሳኝ ነው ማለት ነው ዙኩኒ። አራተኛው ለሰውነታችን ከሚሰጠው የጤና ጥቅሞች ውስጥ የደም ስኳርን መቆጣጠር ነው። ዙኩኒ ዝቅተኛ የግላይሴሚክ ወይም ደግሞ የዝቅተኛ የሆነ የዲያቤቲክ ሜላይተስ ጠቋሚ መረጃ ስላለው ከፍተኛ ፋይበር ያለው ሲሆን ይህም የስኳር መመጠጥን ያዘገያል፣ የደም ስኳርን ለማረጋጋት ይረዳል። የስኳር በሽታ ላለባቸው ሰዎች በተለይ የኢንሱሊን ሬዚስታንስ ላለባቸው ሰዎች እጅግ በጣም ወሳኝ ነው ማለት ነው ዙኩኒ። አምስተኛው ለሰውነታችን ከሚሰጠን የጤና በረከቶች ውስጥ በሽታ የመከላከል ስርዓትን ይጨምራል። ዙኩኒ ውስጥ የሚገኙ ቫይታሚን ሲ እና የአንቲኦክሲደንቶች ኢንፌክሽኖችን ለመዋጋት እብጠትን ለመቀነስና የበሽታ መከላከል ስርዓትን ለማጠናከር ይረዳሉ። ስድስተኛው ለሰውነታችን የሚሰጠን የጤና ጥቅሞች ውስጥ የአይንና የቆዳ ጤናን መደገፍ ነው። ዙኩኒ አይናችን ከጉዳት የሚከላከሉ፣ ቆዳን ጤናማ የሚያደርጉና የቆዳችን አንጸባራቂ እንዲሆኑ የሚረዱ ሉቲዝ አክሲቲንና በቫይታሚን ኤ ይይዛል። ሰባተኛው ዙኩኒ ከሚሰጠን የጤና ጥቅሞች ውስጥ የውሃና የመርዛማ ንጥረ ነገሮችን የማስወገድ ድጋፍ ነው። ዙኩኒ 90% ውሃ ነው ብለናል። ይህም 90% የሆነ ውሃ አካሉ እርጥበትን፣ የኩላሊት ተግባርንና መርዛማ ንጥረ ነገሮችን በተለይ የጉበታችን ዲቶክሲፋይ በማድረግ ይታወቃል ማለት ነው። ስንቀጥል በዋነኝነት ወደ ዋናው አረስታችን ስንመለስ በሁለተኛ ደረጃ ደግሞ ዙኩኒ እንዴት ማዘጋጀትና በቤት ውስጥ እንዴት አዘጋጅተን ለምግብ ዝግጁ ማድረግ ይቻላል የሚሉትን እንመልከት። ቀላል ነገሮችን ስንመለከት የመጀመሪያው ከነጭ ሽንኩርትና ከወይራ ዘይት ጋር በመደባለቅ ኖርማሊ ጥሬውን መመገብ ይቻላል። ሁለተኛ ደግሞ በሾርባ መልክ በማብሰል ሾርባውን መጠቀም ይቻላል። ሶስተኛው ደግሞ በጥብስ መልክ መጠቀም ይቻላል። አራተኛ ዙኩኒ በሰላድ መልክ ወይም ደግሞ በሰላጣ መልክ ማዘጋጀት ይቻላል። አምስተኛ ከእንቁላል ወይም ደግሞ ከምስር ጋር አንድ ላይ በመቀላቀል በማብሰል በወጥ መልክ መጠቀም ይቻላል ማለት ነው። ስንቀጥል በሶስተኛ ደረጃ ሊሆኑ የሚችሉ የጎንዮሽ ጉዳቶችን ዙኩኒ ከመጠን በላይ በመጠቀም ሊሆኑ የሚችሉ የጎንዮሽ ጉዳቶች ምንድናቸው ሲባል ዙኩኒ በጣም ደህንነቱ የጠበቀ ነው፣ ነገር ግን
ከመጠን በላይ አብዝቶ መጠቀም መለስተኛ የሆድ መነፋትን፣ የሆድ እብጠትን፣ ቁርጠትን አስከትሎ ሊመጣ ስለሚችል በጥሬውን ከመጠን በላይ መጠቀም አይኖርብንም ማለት ነው። አልፎ አልፎ ደግሞ አንዳንድ ሰዎች ላይ በጣም በትንሹ የራሱን አለርጂ ሊኖረው ይችላል። ከመብላታችን በፊት በደንብ ማጠብና ንጽህናውን መጠበቅ ይኖርብናል ማለት ነው። አራተኛው የመጨረሻ መልእክታችን ደግሞ ዙኩኒ ቀላል ግን ኃይለኛ የሆነ አትክልት ነው። አዘውትሮ መመገብ የምግብ መፈጨትን፣ የልብ ጤና፣ በሽታ መከላከል ስርዓትን፣ ክብደትን መቆጣጠር፣ የክብደትን ማሻሻል፣ አነስተኛ የዕለት ተዕለት ልማዶች ጤናችን ሙሉ ለሙሉ ሊለውጡ ይችላሉ። ስለዚህ ዙኩኒ አዲስ መረጃ ካገኙ ደቡብ ሜዳውን ሰብስክራይብ፣ ሼር ማድረግ እንዳይረሳናልን። ቁልፍ መልእክታችን ዝቅተኛ ካሎሪ ከፍተኛ ንጥረ ነገሮች ያለው ዙኩኒ መመገብ ለጤናችን እጅግ በጣም ወሳኝ ነው። በተለይ በዚህ ወቅት ለጤናችን እጅግ በጣም አስፈላጊ ነው ማለት ነው። መልካም ጊዜ፣ መልካም ቆይታ። ደቡብ ሜድ እናመሰግናለን።